እንዴት ናችሁ ቤተሰቦቼ? ዛሬ ደግሞ በዱባይ ላይ እንደዚህ አይነት ቦርሳዎች በስንት ብር እንደሚሸጡ እናያለን ማለት ነው። እንደምታዩ በብዙ አይነት ከለሮች አሉ ማለት ነው። ይህ ሻንጣ እኔ ገዝቼዋለሁ። በጣም አሪፍ ሻንጣ ነው። እንደምታዩት እዚች ጋ የራሱ ቻርጅ ማድረጊያ ኬብል አለው ማለት ነው። እዚህ ፓወር ባንክ አድርገን ስልካችንን ቻርጅ ማድረግ እንችላለን ማለት ነው። እንደምታዩ እዚህ ጋር መቆልፍ ያለው ቁልፍ በኮድ ነው የምንቆልፈው ማለት ነው። በጣም አሪፍ ነው። ደግሞ ሙሉ እናየዋለን ማለት ነው። እንደተለመደ ቪዲዮ ላይክ አሉ። ምቶት ይሄ ቦርሳ ነው። በጣም የሚያምር ቦርሳ ነው። እኔ ወድጄው ከዚህ በፊት ገዝቼዋለሁ ማለት ነው። እኔ ስገዛው 79 ብር ነው በዱባይ። አሁን ደግሞ በ59 ብር እየተሸጠ ነው ማለት ነው። በ59 ብር እየተሸጠ ነው። በዚህ ነው በ59 ብር የሚሸጠው ማለት ነው። በዚህኛውም ይዩት አለ። በዚህኛው ሲሆን ደግሞ እንየው። በዚህኛው በጣም ያምራል። ሬንጀር ነው መቆለፊያውን ይዩት። ይታያችኋል። እዚህ ሽጋ መቆለፊያው ሬንጀር ነው። በጣም ያምር ነው ይዩት። እዚህ ሽጋ ምን አለው መሰላችሁ? ከሌላው ለየት የሚለው ነገር የራሱ ቻርጅ ማድረጊያ ኬብል አለው። ይታያችኋል። ይታያል ብዬ አስባለሁ። ኬብል አለው ማለት ነው። እዚች ጋር ይሁት። እዚች ጋር ዋናው ኬብል አለ። እዚች ጋር ደግሞ ከስልካችን ጋር ሚኒዋ አለ ማለት ነው፣ ቻርጅ ማድረጊያው። ከዛ እዚች ጋር እንደዚህ አድርገን ስንጨርሰው እንዘግባለን ማለት ነው። እንደምታዩት ይህን ይመስላል ማለት ነው። ይህኛው የሚሸጠው በ89 ብር ነው ማለት ነው። በ89 ብር ይሸጣል ማለት ነው። የዚህኛው ደግሞ በ59 ብር የሚሸጠውን ደግሞ ላሳያችሁ። እንደምታዩት ይህን ይመስላል። በ59 ብሩ የሚሸጠውን እኒያው ብዙም ውበት የለውም። ሬንጀርም ቢሆን ግን ውበት የለውም። እንደዚህ አያምርም። ይሄ ግን በጣም አሪፍ ነው። የዚህኛውን ደግሞ እኒው ይህኒው የዚህ ደግሞ በጣም ወደው ነው ይሁት። ሻይን ያደርጋል። መታጠብ ይችላል። ሁሉም መታጠብ ይችላል፣ ግን እኔ በጣም የምወደው ይሄኛው ነው። ከዚህ ጋር ተመሳሳይ ነው። ይሄን ደግሞ ትንሽ ለየት የሚያደርገው ነገር እዚህ ጋር ይሁት ቻርጅ ማድረጊያው ይሁንና እዚህ ጋር ይሁት። እዚህ ጋር ደግሞ በጎን አለው። ኢትዮጵያ ላይ ስትገቡ ግን ይዛችሁት ብትሄዱት እንደዚህ አይነት በጣም አሪፍ ነው። ከሌባ ራሳችሁን ትጠብቃላችሁ ማለት ነው። ይሁት ከሌባ ትጠብቁታላችሁ ማለት ነው። እዚህ ጋር እንየው፣ እንክፈተውና እንየው ያለውን ነገር ያው እንክፈተውና ስናየው ያለው ነገር የሆነ ሚኒ ናት ትንሽዬዋ። እዚች ጋር ደግሞ እጀታው ጋር አለ ይሁት። እጀታው ይታያቸዋል። ብዙ ሰዎች አያውቁትም። ስናየው እዚህ ጋር አንዳንድ እቃዎችን እዚህ ጋር እናስቀምጥበታለን ማለት ነው። ኢትዮጵያ ላይ አንዘረፍም። ይህ ይዛችሁ ከሄዳችሁ በፍጹም አትዘረፉም። ትቆልፉታላችሁ። ሌባ እዚህ ውስጥ ገብቶ መዝረፍ አይችልም ማለት ነው። እንደምታዩት ይኸውና፣ ይሄ ግን ዋጋው አሁን ኦፈር ወርዶ ቅናሽ መጥቶ በ39 ብር ይሸጣል ማለት ነው። እንደምታዩት በ39 ብር ነው የሚሸጠው። እንደምታዩት የሆነ ቦርሳው ማለት ነው። እንደዚህ ነው የምንጠቀመው ማለት ነው። ላሳያችሁ። ይታያችኋል። የሆነ እንደዚህ ነው የምናስቀምጠው። ይታያችኋል። እንደዚህ ነው ቦርሳው የምናስቀምጠው ማለት ነው። በዚህ አይነት መንገድ ነው የሚቀመጠው ማለት ነው ቦርሳዎቹ። የመጀመሪያውና በጣም አሪፍ ቦርሳ ነው። እንደምታዩት ይሄ የሚገርም ቦርሳ ነው። ግዙት ማለት ነው። ይህ ቦርሳ በጣም ትወዱታላችሁ። ብትገዙት እንደዚህ ብሸምቱት በጣም አሪፍ ነው ማለት ነው። እና ብዙ አይነቶች አሉ። እዚች ጋር እንደምታዩ በዚህ አይነትም አለ፣ በዚህም አለ። በቀጣይ ምን አይነት ቪዲዮ ስላላችሁ ቤተሰቦቼ ኮሜንት ላይ አስቀምጡልኝ ማለት ነው። በዱባይ ላይ የምትፈልጉትን ነገር እሰራላችኋለሁ ማለት ነው። ከእናንተ የሚጠበቀው ይህ ቪዲዮ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። የምትፈልጉትን ቪዲዮ እንዲሰራላችሁ ከዚህ ቪዲዮ ስር ላይ ኮሜንት ላይ አስቀምጡልኝ።